እንግዲህ እግዚአብሔር ነገርን አክሲደንታሊ ይሰራ ሃፕል ያደርግ ሲል ደርሶ እግዚአብሔር ኢንተርቪን ያደርግ እግዚአብሔር የኔ አገልጋይ ነው እግዚአብሔር የኔን ታሪክ ሰሪ ነው የኔን ታሪክ የሚቀርጸው እግዚአብሔር ነው ስለዚህ እግዚአብሔር እኔን ያገለግለኛል ታሪኬን በመስራት ማለት ነው ከመጀመሪያው እስከ ፍጻሜው ስለዚህ እግዚአብሔር ስለ ታሪክ ስለ ግን መጽሐፍ ቅዱስ የሚያስተምረው ታሪክ የሚቀደው ከእግዚአብሔር ነው ታሪክ ጅማሬውን የሚያገኘው ከእግዚአብሔር ነው ምንም እንዳልከው የኔ ታሪክ በትልቁ የእግዚአብሔር ታሪክ ውስጥ ፓርት ነው እንጂ እግዚአብሔር የኔን ታሪክ ለመፈጸም የወደደ አምላክ አይደለም ከመጀመሪያው እስከ ፍጻሜው እግዚአብሔር ታይም እና ስፔስን የፈጠረው የራሱን ታሪክ ኤክስኪውዝ ሊያደርግ ወይም ሊፈጽም ወንጌልን ያማከለ ማህበረሰብ እና ቅዱሳት መጻሕፍት ብዙ ቢሆኑ ግን አንድ ታሪክ ይናገራል ወንጌልን ያማከለ ማህበረሰብ